ልታዘዝ ነው? እቃችሁን ሰጥሩና እንሂድ እንጂ ወደ ቤታችን። አይ ጉዴ አይ ጉዴ! እሺ እናንተ ሁላችሁም ወደ ቤታችሁ ገባችሁ። እኔ ይህን ጉድ ይዤ የት ነው የምገባው? ቤተሰቦች የሚቀበሉኝ ስ የሰፈሩ ሰው እኮ መጠጫ ነው የሚያደርገኝ። መንበረ ልጄ፣ ይሄ እንግዲህ ሾህ አይደለም፣ በሾህ ይወጣል። አነት ልጅ ነው። አንድ ጊዜ እንግዲህ የሆነው ሆኗል። ለጊዜው እኛ ቤት ታርፊያለሽ። ደግሞ ቆይተን ሰነባብተን ባሻ ጋር ሆነን ቤተሰብሽ ጋር እናስታርቅሻለን። አሁን ማልቀሱ ምንም ጥቅም የለውም ልጅዋ። ያናን ቢን ግመቼ ነው የምናየው? ስጠራችሁ ነ ዛሬ እንዳለ ልገሴቴ ላጤ ቤት የተዝረከረከ ነው። አስተካክዬ በደንብ ጠራችኋለሁ። ይሁንላችሁ። እናንተ ደህና ጥጋችሁን ስለያዛችሁልኝ መልካም ነው። እኔም ብለው ግን እናንተ እንደው የሰውዬ ግን በመሳ ግብዣ በመወቀ ፈገግታ የተቀበለን እንደው በደህና ነው ብላችሁ ነው? ውይ አባዬ፣ ደግሞ እንታረቅ አልከው። እሺ ብሎ ሲስማማ ደግሞ ተመልሰ ወደ ጥርጣሬ ትገባለህ። ባሻ የሆቴል ኑሮ ተመችቷቸዋል ማለት ነው። ዝም በይ ወፍ። እንዲሁ ከመሬት ተነስቼ ያረኩት ይመስልሻል እንዴ? እንዴ ጠርጥር፣ ከገንፎ ታወጣለህ ስንጥር ሲባል አልሰማሽም? የኔ እናቴ ካርታ መመለሱ ደስተኛ ነኝ፣ ግን የዚህ ሰው የበለጠ ሲቀርብ የበለጠ ወዶ ሲሆን የበለጠ ጠልቶ እንደሆነ አውቃለሁ ባሻ። እኔ በበኩሌ በባሻ ሀሳብ እስማማለሁ። ምንድነው ግራ ገብቷችሁ ግራ የምታጋቡኝ? ሰኒ፣ ነገር እኮ ግልጽ ነው። ሰውየው እኮ የሚታመን አይደለም። መንብዬ፣ አንቺ ይህን ሀሳብ ለምን እንደምትደግፊው ገብቶኛል። በቃ ከኛ ጋር ትሆኛለሽ አልኩሽ እኮ ልጄ። ምን ሆነሻል? እናንተ ሰላም ሁኑ፣ ለእኔ አታስቢ ሰኒ። መንበረ፣ እንድታኮርፊ እኮ አይደለም የተናገርኩት። ውይይት አይደል እንደያዝ ነው። እሺ ምን ይሁን ነው የምትሉት? እሺ ሀሳብ አቅርቡ። እሺ አረ በእናታችሁ እንደገና ተመልሰን የሆነ ድብብቆች ውስጥ አይደብርም እንዴ? አረ በጣም ነው የሚደብረው። እባካችሁን ቤቴ ይከፈት፣ እንደው በውቃውም ይከፈት። እንደው እንጀራ ጋግረን የቤት እንጀራ እንብላ እኮ ነው ብላችሁ እንደ ብድ እንደው ከቤታችን እንደወጣ ብልቀር እንዴ? ምን ሆናችኋል? አብደን ነው ሌላ መሰለሽ እንዴ? አሁን ለማንኛውም አይሆንም እንትጥሽ ይሆናልን ያዥ ይል ነበር ተስፋ ተበጀ። ተረት መፍትሄ አይሆንም። እንግዲህ የሚሆነውን ንገረን። የሚሆነውን ባቅማ ኖሮ መፍትሄ አምጡ እንነጋገር ብዬ ለቤቱ ሀሳብ አላቀርብም ነበረ። ምን ታወራለች? በበኩሌ ነገሩን አጥርቶ ማየትና የት እንደሚገባ የት እንደሚወጣ ማጣራት ጥሩ ይመስለኛል። ከተፎ ዝማሽ እንዴ? እየሰማችሁ ነው። እስካሁን አዲስ ነገር አልመጣልኝም። ከመጣልኝ ግን ነግራችኋል። ለማሰብም እኮ ወደ ምናስብበት ቦታ ነው ማለት ወደ የቤታችን ብንሄድ አይሻል? በቃ የመጀመሪያ መፍትሄ ይሄ ነው። በቃ አንቺ ሴት ምን አንጎልሽ አይሰራም እንዴ? አይ ችግር አለብሽ እንዴ? የዛሬ የሆቴል ተከፍሏል። ገንዘቡን ኋላ ይበትኝ ብንሄድ ጥሩ። በቃ ይኸውላችሁ፣ ግማሹ ሰው እዚህ ይደር፣ ግማሾቻችን ደግሞ ቤት እንሂድ። ቤቱ ይከፈት፣ ንግቱ ሲመጣ ደግሞ የተከፈተ ቤት ታገኛላችሁ። በዚህ እንስማማ። እኔ መቼም አሁን የሰናየት ሀሳብ ደህና ይመስለኛል። አሁን ያመጣቸው ይህን የጠዋቱን ክፍለ ጊዜ በቡድን በቡድን ተከፋፍለን ይህን ሰውዬ እንዴት እናያድርግ ብለን የምንጠር የምንጠረጥረውን ነገር እንዲሁ ሰብሰብ ብለን ብንነጋገርበት፣ ከሰዓት በኋላ ደግሞ እንዳላችሁት የተወሰነው ሰው ደግሞ ወደ ቤት ሂዶ ቤቱን ቢከፍት፣ በዚህ ሀሳብ ምን ብንስማማ ምን ይመስላችኋል? የሆነ ስልጠና ውስጥ ያለው እየመሰለኝ ነው። አንድ አጭር ሰውዬ እንደዚህ ስራ ሆኖ ያንገዳግደን። ስሚ ሀና፣ ጠላትን አብዝቶ መፍራትም አብዝቶ ማሳነስም ትክክል አይደለም ይል ነበረ ተስፋ ተበጀ። አረ በፈጠራችሁ እንዴ! ይሄ ነገር እኮ ተንዛዛ እንዴ! አጠረ ስንል የባስ እኮ እየረዘመ ነው። እሺ የምናደርገውን ነገር ንገረንና የሆነ ነገር እናድርግ። እንዲያው ምንድን ናችሁ እናንተ? ይኸው ልንገርሽ፣ እናንተ ታካችና ችኩል ትውልድ ናችሁ። ፈረንጅ ምን እንደሚል ታውቂያለሽ? 10 ጊዜ ለካ 1 ጊዜ ቁረጥ ይላል። አዎ አቸኩል ማለት ነው። ኧረ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ይባላል። የቸኮለች አፍሳ ለቀመች አሉ። የቆጡን አውርድ ብላ የብብቷን ጣለችም አለ። መንበረ የቀራለ የጅብ ችኩል ቀንድ ይነክሳል የሚለው ነው የቀረው። እንደ ጊዜ ቁጠባ ብለን ነው እንጂ ሲሮጥ የታጠቁት ሲሮጡ ይፈታል የሚልም አለን እኮ። ይኸውልህ ስንሮጥም አልታጠቅም፣ ስንሮጥም የታጠቅ ነው አይፈታም። እንግዲህ አርጎ ያልከነን ነገር እናደርጋለን። እሺ ምን ይሆን ነው የምትለው? አሁን ሁላችንም እንደ ቀደመ ጊዜ በየቡድን በየቡድን ሆነን የሆነውን ነገር እንገመግማለን፣ የሚመጣውን ደግሞ እንጠረጥርና እንገምታለን ማለት ነው። ወይ ግምገማ። ስነ ስርዓት ስነ ስርዓት ይኑርሽ ሊሊ። እንዲህ ዝም ብለሽ በሰው ንግግር መካከል እያቋረቅሽ ጣልቃ ገብተሽ አግቦ ንግግር ልትናገሪ አትችይም። ሀሳብ እናመጣለን፣ ሀሳብ እንጥላለን፣ እንዴ እንወያያለን።
አቃሚ የሆነ ሐሳብ ካገኘን እንወስዳለን የማይጠቅሙን ደግሞ እንጥላለን በቃ በዚህ አይነት አካሄድ ግምገማውን እናካሂዳለን ምንድነው ምን ታወራለች ምድብ የሌለኝ ነስ የቱ ጋ ነኝ ወይስ አላስፈልግም እንዴ ዋናው አተረስታ አንቺማ ከሚያስፈልግ ነገር በላይ ነሽ እንዴ ከተፈውማ ዋና አንቺ ከያዳንሽ አዎ ችግር የዚህ ነው ጎበዝ እንዴ ነው ፈጠን በላ ወንደርሽ ነኝ ሰላም በነገራችን ላይ ሁሉም እዚህ ያሉ ጊዜ አውቄ ነው ጸጥ ያልኩት ባሻ አሪፍ ነገር ነው ያደረጉት ማን ይገባዋል ብለሽ ነው እኮ ማንም አይገባውም እኮ እኔ እንደው ገረመኝ ሐሳቤን አንቺ እንዴት ተረዳሽው እንዴ ለምን አልረዳውትም ሰውየውን እኮ በቅርብ አውቀዋለሁ የሆነ በመካከላችን የሆነ የሰራው ነገር እንዳለ ይሸተኛል አይካታፎ ደፈጣሪ ግን እንደው እንዴት ያለ ብሩህ አመሮን የሰጠሽ እኔ እኮ የሆነ ነገር እኮ ገብቶኛል በእውነት አዎ የጠረጠርኩ እንጂ እርግጠኛ ነኝ ማለት አይደለም ከተፎ አልገባኝ ክፍፍል ስትይ ምን ማለት ነው ለምን መሰላችሁ የሁላችሁንም ሐሳብ ሳይ ሰውየው በግል ምን እንዳዋራችሁ መገመት አላቃተኝም ለምሳሌ ባልና ሚስት ምን እንዳዋራችሁ ተነጋግራችኋል የበተበኩ የሰነበላ ስንጠጣ ፈሽታ ሆኖ ቆየ ማጣን ደከመን ተኛ ደግሞ አየሽ ዘኛ በክራይ ተከራዮቹ ገንዘቡን ሳምንት አሳልፈውብንና እንዴት ወጥየሉ ጥለነው ነውጣ ትናንት እኮ ነው እዚህ አድራስ አምጥተው ሰጣውን ይሄዱት ለዚያ እኮ ትናንትና ወጠን እንዳነድ ለሆቴሉ ባለቤት አንድ ሳምንት ጨምረናል አለ እንግዲህ ወጣን ብንሄድም አስከፈሉ አይቀር እሺ ምን ይሁን ነው የምትለው ቆይ ሰነት እንዴ እስቲ ከተፎ የጀመርሽው ቀጣያን እንዴ ጨረስኩኩ ነካካሽው እንጂ እኮ አላብራራሽው እስቲ ገለጥ አድርጊ ጉዳዩን እስቲ ከፋፍላችኋል ስላልሹ ማለት እኮ ነው እንግዲህ ግምቴ ነው ሰውየው ግማሹን በየዋህነት ግማሹን በጥቅም ግማሹን በማስፈራራት የክሱን ሂደት ለመረበሽ ያሰበ ይመስለኛል እሱንማ ክሱን ልናነሳ ነው አዎ እኔ ግን ይቅርባይ ነኝ እንዴ ምን ሆነሻል ተመልሰን ጠብ ውስጥ እንግባ እንዴ አልወጣኝም አጥኑት ነው ያልኩት ምንም ምናጠነው ነገር የለም ፊዚክስ አይደለ ያካባቢ ሳይንስ አይደለ ደሞ ለርቅ ምንም ነገር በቃ ቀጥ ብለን ሄደን መጨረስ ቆቆቆ ሰናይት ቆቆ ሰውየው ምን አለሽ ምን ሆነ አልባሻ ቀድሞ የገባህ እኮ አንተና ካንየ ጋማ አዋረድከኝ አለኝ ታጠቀም ባልኩህ በጣም ክፉ ደግ ተናገርከኝ ብሎ መከሪ ሆን ወቀሳ ይሁን እንዲያ ነገር ነው ያደረ ለኔ ይሁን ባልሽ አስቸጋሪ ሰው ነው ሳንግባባ ስንቀር እሷ ትሻላለች ታስታርቀናለች ሰናይትን ጥራልኝ ብዬ ነው እኮ ነው ያለኝ ለኔ አላለኝ ለሞት ሰናይት ተሞታል ካንተ ሰናይት ትረዳኛለች ብሎ አላለኝ እንዴ ተታንጥቶን አላለኝ አያችሁ ይሄ ለኔ የሚነግረኝ ነገር አለ ሁላችሁንም ብንጠይቅ የተለያየ ነገር እንደምታወሩ እርግጠኛ ነኝ እኔ ምለው ከተፎ ከሁላችንም ቀድመሽ የገባሽ አንቺ ነሽ ካንቺ ጋር ምን አወራችሁ አይ ሰንዬ ጭሷ ያለኝ ነገር የበለጠ እንድጠረጥር አድርጎኛል። ዲያረ እንደው ስሞት ከተፎ ምንድነው ያለሽ? በጅምላ ይግቡ። አንዳንድ ሰው በየተራ ያዋራይ ነው ያለው። እንግዲህ ለቢሮ ጽዳት ግርብለን ስንገባ ቢሮውን እንዳናቆሽሽ ለጽዳት እንዳናስቸግር ብሎ ይሆናል። እንደዚህ አርገን ብናስበው ደግሞ ምንም ችግር የለውም። ሰንዬ ነገሮችን በቀናነት ማየት የቅኖች ትክክለኛ መንገድ ነው። ግን ይኸውልሽ እንደ እርግቦች የዋ እንደ እባብ ልባም ሲባል አልሰማሽም? ይሄን ሰውዬ ቸል ማለት ከጥቅሙ ጉዳቱ ያመዝናል። ወይ ጉድ ከተፈው ደሞ ምን አርጎ ነው የምትይ? እንዳልኩት ገና በጥርጣሬ ላይ ነው። እንደዚህ ነው እንደዚያ ነው ለማለትም የልጆቹን ሐሳብ መስማት ያስፈልጋል። ይጠራ። አረ ባክሽ ባክሽ ተይ እንዴ። ገና አሁን አይደል እንዴ ሄዱት? እንኳን ቁጭ ብለው ያወሩ ይቅርና የበራቸውን ቁልፍ እንኳን ከፍተው አልገቡ። ለምን አለሰና ተረጋብት ይርጋብ ያቸኩኝ እንዴ ረጋብ ያቸኩኝ አንቺ። እንዴው ይቅርታ አድርጉልኝና ገፍተን ሄደን ይቅርታ ጠይቀነው ነገሩን አዙሮት ሆነ ንግግሩ ከኔ ጋር ነው። ታክ ሁቤት ቤት ቤት እየሽልኝ እኔን አራስ ነበር አምባ ስትል ዘረ እንዴ አልተዋወቅንማ እትዬ ጣይቱ ምን አሉ መሰለ እኔ ሴት ነኝ ጦርነት አልወድም አይ ካልክ ግን ቦታና ጊዜ ቀጠረኝ ብለው አሉ ከጣሊያን ነው ዳርበኞቹ ዘመን በእውነት ባሻ ነገሮችን እንደ ትልቅ ሰውና እንደ በሰለ ሰው ያስቡት አደራ ማለት አይ ልጆቹ እዚህ መሆን ሰልችቷቸዋል። አረ እኔም ሰልችቶኛል ከተፎ። ሰንዬ ልጨርስ ይወልሽ ነገሮችን በልጅነት
በችኮላ በቃ ሰላም ነው ለማለት ማሰብ ያስፈልጋል። አይ ችግር አለ ከተባለ እሱንም በርጋታ ማሰብ እዚህ ጋር ያስፈልጋል። ትክክል ነው ይሰራል። ባክ እንደዚህ አይነት የዋህነት አያዋጣም። እኔ ምለው ግን ካርቶን እንዴት ንይሰጠ? በእጄ ነው በፖስታ በካኪ አድርጎ እንዳልክ ደሜን አታፍለው እንግዲህ። ቆይ በእኔ እናት ቤት ካርታ መመለስ ያንቺ ደም ለምን ይፈላል? አንተ አታፍርም እንዴ? ቁም ነገር እኮ ነው ያስኩት። ምን ሆነሃል? አሃ የኔ ለካ ቀልድ ነው። ለነገሩ ተይው ለካ ቤታችሁ የገባውን ሲሰይን አውጥቶ ይሰጠኝ። እንዳልክ ቁም ነገር ማውራት ካልቻለን እንሂድና ቁም ነገር ማውራት አልቻልንም ብለን እንንገራቸው። እሺ ምን ነበር ጥያቄሽ? አረ አንቺ ዝም ብለሽ በቀላሉ ነገር አትበሳጪ። በሆዴ ያስኩት እኮ ልጅ ነው። እርግዝና ትግስት እንደሚያሳጣ ሰዎች ሲያወሩ ቀልድ ነበር የሚመስለኝ። አሁን ባንቺ ድረስ በእውነት አንዳንድ ድርጊቶች ካለፈ በኋላ በጣም ነው የሚያስቀኝ። አልፎ መሳቅ እኮ መታደል እኮ ነው። ማለቴ ገባሽ? ሰውየው ቢሮ አንተ ንገረኝ እስቲ የኔ ትይድባል። አሀ የኔ ካልተወራ ጊዜ ገደባለሁ ይበራል እንዳልክ። ለማንኛውም ደምሽ እንዳይፈላ እኔ ቀጥላል። ተግባብተናል? አብስተው ይሄ መጨረሻ እድሌ እንደሆነ ነገረኝ። ማለት የመጨረሻ ሲል? ከጠላቶቼ ጋር አብረህ አብራላል። እንዳንተ ቢሆን ኖሮ ሌላ ነበር የምንዳረሰው። ያው ብቻ በይቅርታ አልፎ የእናቴን ካርታ መለሰልኝ። ያው አባቴ ካረፈ አንድ ሳምንቱ እኔም እናቴም ስናማርረው ነበር። ወይኔ በእናት እናት ግን ካርታውን ሲያዩ ምን አሉ? አሁን ብሞት አይቆጨኝም ማለች። የሚገርምሽ ግን የሆነ ነገር ከለዋ ላይ ጥሏት ሲሄድ አይቻሉ። ያንተ እናትም አይደላቸው። ስንቱ እኮ ከነንባው በዚያ ራጣ በዳሪ ምክንያት መቃብር እንደሚገባ ትንሽ ግን አልገጨህም? ኧረ በጭራሽ። ምን ነው ለአንቺ ገጨሽ እንዴ? አልሰጠኝም። ቤት እንደሚከራይልኝ ነገረኝ እና ሆስፒታል በስሬስ ክትትል እንዳደርግ ነገረኝ። አዘዘኝ እንደዛ ነገር በቃ። በእኔ ምክንያትስ ምንም ነገር አላለሽ? እረስቸው። ባለፈው የልጁ አባት እንዳልክ ነው ብለነው አልነበረ? በዛ ነቅሏል። እንዳልክን እናወራበታለን ሲል ሰምቸዋለሁ። እንነጋገራለና አሁንም ቢሆን የኔ ነው ልጁ። በእሱ ስም ሊጠራ ይፈልጋል እንዴ? በል ሰውዬ ከሊሊ ጋር በሰላም ልንኖርበት። ኧረ አንቺ እቺ ልጅ አምራለች እኮ። ታምረራ ቴ ቤት አላቸው፣ እዛ ትኖራላችሁ። ባይሆን አንዱን ክፍል ለእኔም ትሰጡኛላችሁ። እናቴ አንቺ ትቀልጃለሽ። እንግዲህ ንግግሬ ቀልዲውን ቁም ነገር እንደ ሰሚው ይለያል። እኔ በበኩሌ ተናግሬያለሁ። ኧረ የሞቀውን ወሬ ረስቼው። ምንድን ነው የረሳሽው? ቤቱን የተከራየሁበት ገንዘብ የሰጠኝ እኮ እሱ ነው። አትይኝም በእውነት? ትንሽ ሱቅ ነገር ራሱ ቦታ ይፈለግልሽ እና ከፍትልሻለሁ አለኝ። አይ በቃ ሰውዬው ተለውጧል። ትንሽ ግን ያልተለወጠበት ጉዳይ አለ። ምንድን ነው እሱ? ሱቁን ከፍትልሻለሁ ግን ሲሞላልሽ ሰርተሽ ትከፍያለሽ አላለኝ? ታዲያ ይሄ ምን ክፋት አለው? ከሰጡማ ስጦታ መስጠት ነው። ይህንንም ያደረገው እሱ ሆኖ ነው። አንዬ እንዳትሞኝ። በነገራችን ላይ ሌላ አቧራ እንዳይነሳ ብዬ ነው እንጂ እኔንም መንበረንም እንደ ሚስት ይዞ መቀለዱ ራሱ እኮ ትልቅ ወንጀል ነው። ሁሉም ነገር የፈሰሰ ውሃ ነው። ወትሮ ነበር መጠንቀቅ የነበረብን። አታለለኛ አፉ እኮ ቂቤ ነው። ሲያሰምጥ እንዲህ እንዳይመስልሽ፣ ሰው እንዳይመስልሽ። እሱ ወዶ የገባ ሰው ከባህር ከውሃ ዋኝቶ ይውጣው እንጂ ሌላ ማን ሊረዳ ሲል አልሰማሽም ነው አይደበበ? እኔስ ዋኝቼ ወጣ ዋለች። መንበረነች እንጂ አሰዋን አጥምዳ ያወጣችው። አንቺ ጉደኛ ነሽ የእውነት። ቆይ ይልቅ ምን ለመክፈት አሰብሽ? እኔ እንጃ ተምታቶብኛል። የህፃናት ልብስ መሸጫ ላለው፣ ጸጉር ቤት ላለው፣ እኔ እንጃ ብቻ በጣም ብዙ ነገር እያሰብኩ ነው። ይሄ ብዙ ፍላጎትና በርካታ ሀሳብ ይባላል። ይኸውልሽ ቢዝነስ ሲጀመር ወይ ዋሻ፣ በልጃቸው በኩል ደግሞ ሌላ ስብሰባ እንቀመጥ። እንግዲህ ትሰሚኝ እንደሆነ ስሚ። ይኸውልሽ ድንገት ተነስቶ ነገ ክፈች ብልሽ ምን ልትሆኝ ነው? እንደውም አሁን ዞሮ ዞሮ ብለን ሱቆችን አዋጭ የሆነውን ስራ እንፈልጋለን። ሊሊ በጣም አሪፍ ልጅ እኮ ነሽ። አሪፍ ማለት ለሰው ታስብ ያለሽ፣ ርህራህ ያለሽ፣ ሰው ለመርዳት ደግሞ ሁሌ ፍቃደኛ ነሽ። በጣም ነው የምትገርሚኝ እኮ። የብርቱካን ዛፍ ሎሚ አያበቅልም ይላል አባዬ። ከቤተሰቤ ነው፣ ኬት አምጠዋል። ልክ ነሽ፣ ያስተዳደግሽ ውጤት ነሽ። በነገራችን ላይ አንቺን ያለሽን እንኳ አልነገርሽኝም። ከኔ ጋር እንኳ ደርዝ ያለ ወሬ እንኳን አላወራንም። አንቺ ተማርሽ ነሽ ነገር ይገባሻል ምናምን አለኝና ስለ ዩኒቨርሲቲ ጠየቀኝ። የት እንደተመደብኩ ነገርኩት። በቃ አይ ዘለቅ ብለሽ ተነጋግረሻለሁ። የሆነ ነገር አነበብኩብሽ ልበል? ሊሊዬ፣ እኔ በበኩሌ ሰው እየሆን አላምነው። እሱ ላይታመን ይችላል። አንቺ ዩኒቨርሲቲን እኮ ጠይቆኛል። ደፋር እኮ ነው እሱ። ይህን ይዛ ይመጣል። እሰይ ያሉ ሰንዬ። ስሚ ሊሊ፣ እንደ ቀልድ ከጠየቀች ሰውየው መረጃ እየሰበሰበ ነው ማለት ነው። ቆይሽ ሌላ ምን አለሽ? ሌላ ምን አለኝ? ከዚህ ውጭ ምንም አላወራንም። በቃ ይህንን ነው ያለኝ። ተይ ተይ መንቢ፣
ይሄ ብቻ አይደለም ሌላም ያዘዘኝ ነገር አለ። ምን? በቃ አዲስ ሲም ካርድ አወጣልኝ እሺ አልኩት። አወጣህ ታዲያ? አውጥቻለሁ። ከዚያ ለማንም እንዳትናገር አዲሱ ሲምህ ከኔ ጋር የምትገናኝበት ነው አለሃ? በምን አወቅሽ? የቆየችና የባነንኩበት ሙዱ ነው። ለመሆኑ ቁጥሩን ሰጠኸው እንዴ? ቆይ አማራጭ አለኝ? አንተ የቤቱን ካርታ ሰጥቶ ይሄላ እንዴ? ምንድነው የሚያንቦቀቡቅ? እና ካርታ ስጠኝ ብዬ ጂና ጣጥፍ ይቀመጣለሁ እንዴ? ይህን ሳምንት ያሳለፉትን ውጠውረ ብታቂ። ምን? ካርታው እዳና ግዳ እንዳለው አጣራው። ነፃ ነው። ፎርጅድ ይሁን አይሆንም እሱንም አጣራው። እግዚአብሔር ረዳኝ። ታዲያ ይሄ ሁሉ ከሆነ ለምን ሲሙን አወጣ? ለምን ሰጠኸው? በሁለት ጉዳይ። የምን ሁለት ጉዳይ? ደግሞ ሌላም የተነካካኸው ነገር ነበር እንዴ? ኖ ይኸውልሽ፣ ካርታውን ለማረጋገጥ 5 ቀን ፈጀብኝ። በዚህ መሀል ደግሞ ያለኝን ካረኩኝ ምን እንደሚፈጠር አላውቅም ነበር። ስለዚህ ከዚህ ቀጥሎ ያለውን ቀጣዩን እቅድ ለማወቅ ደግሞ ሌላ ቀን ፈጀብኝ። እስካሁን ግን ለምን አልነገርከኝም? መንቢ፣ ለሁላችንም አንድ አይነት ነገር እንደማይነገር ጠንቅቄ አውቃለሁ። ለማን ምን እንደወራ ሳላውቅ ዝም ብዬ አውርቼ ደግሞ ደህና እጄ የገባውን ካርታ ልጣ? ለነገሩ እውነትህን የምታምናቸው ትልቅ ነው ያልናቸው ሁሉ በጥቅም ሲወድቁ እያየን ነው። ገንዘብ መጥፎ ነው እባክሽ። ይሁዳ አምላኩን ሻጭ ያደረገው ገንዘብ እኮ። እሺ አሁን ለነባሻ ይህን እንነግራችኋለን? ሁኔታውን አይተን። የምን ሁኔታ? ዘርግፎ መናገር ነው እንጂ። አይ መዘርገፍ። በተለይ ይኸውልሽ፣ ሀና ዳጎስ ያለ ነገር ካገኘች ተበላን ማለት ነው። ክፉን እኮ አይደለም፣ ያለችበት ችግር እያስገደዳት እኮ ነው። ቆይ ችግር አስገደደኝ ብለሽ ብዙሃኑን ታስበያለሽ? እሱማ ጀግና እኮ ለወገኖቹ ራሱን የሚሰዋ ነው። እንደዚህ ያለውን ጀግና ከክርስቶስ ኢየሱስ በቀር ጭራሽ እንዳታስብ። በአስብ እስኬታ መጣለው ወይ አራጣ። አንቺ ግን ተጠንቀቂ። እኔ የሚያሳስበኝ የአንቺ ጉዳይ ነው። ምን ነው ያለህ ነገር አለ እንዴ? ያምሻ እንዴ አንቺ? እኔ ምን ሊለኝ ይችላል? ግን አንቺን ሊያጠቃበት የሚችል ትልቅ ምክንያት አለ። ለእሱ አታስብ፣ ተዋውቀናል። እባብ ለእባብ ሲባል አልሰማህም? መፍትሄ የሚሆነው ምንድን ነው? እኔ ስለዚህ ሰውዬ ከማንም ከምንም መፍትሄ አልጠብቅ፣ ከእግዚአብሔር ግን ጠብቃለሁ። እውነት ነው፣ እግዚአብሔርማ መፍትሄ አለው። የሚገርም እኮ ነው። አንቺዬ እንዲሁ እንዴት ያለው ዲያብሎስ ነው በፈጣሪ። አይ ሰንዬ፣ ዲያብሎስማ የእሱ ተማሪ ነው። ዲያብሎስ እሱን የሚበልጠው በመፈጠር ቅደም ተከተል ብቻ ነው፣ ማለቴ በእድሜ። መቼም በህይወቴ በጣም ብዙ መቀኛ እንዲሁ ሸረኛ ሰው አይቻውቃለሁ። እንዲህ ያለ ግን የክፋት ጥግና ልክ የክፋት የምቀኝነት እንዲያው መዝገበ ቃላት የሆነ ሰው ግን በእውነት በእውነት አይቻላውቅ። ያሳዝናል፣ በጣም ያሳዝናል። አሁን ልጆቹ ይጠሩና የሚሆነው ይሁና። እኔ የምለው ባሻ፣ እነዚያ ሁለት ሰዎች ምንድን ናቸው? የትኞቹ ሁለት ሰዎች? ያ ከባሻ ስር የማይጠፋው ሰካራም ሰውዬና ይህ ሽማግሌዎቹ ሰብሳቢ ሰዎች ናቸው። ይ ከተፎ ደግሞ ምን አይነት ጥያቄ ነው አሁን? ተው፣ ወዴት ታዞረዋለ? ጥያቄዋ እኔን ገብቶኛል። ጎሽ ሰንድዬ፣ ያራዳ ልጅ ይመች። አንቺም ይመችሽ የኔ አበባ። ሁለቱ ሰዎች ከዚህ ሰውዬ ጋር አብረው ይወጣሉ፣ አብረው ይገባሉ። እንዴ ከአንተ ወገን ናቸው ወይስ ከሱ ወገን ናቸው? ጥያቄው በቃ ትክክል ነው፣ እኔ ገብቶኛል። ገላጭ በሆነ መንገድ ተብራርቷል። እህሳ ባሻ፣ ጥያቄው መልስ ይሻል። ሁለቱም አንድም ሁለትም የሆነ ጠባይ አላቸው። ምን ማለት ነው? ይኸውልሽ፣ ሁለቱን አንድ የሚያደርጋቸው ሆዳቸው ነው። ሆዳቸውን ከሞሉ ውሎ ገብ ቀብሬ ዳህር ከዚህ ከአዳማ ተነስተው ደርሰው ይመጣሉ። ልሞትልሽ። የሚለያቸው ያኛው ጠጅ ይወዳል፣ ሽማግሌው እንጀራ ይወዳል። ይህ ነው ልዩነታቸው። እንዲህ ያሉ ሰዎችን መጠንቀቅ ግድ ያስፈልጋል። እውነትሽን ነው። ሆድ ህሊናን ያሸጣል፣ ክብር ያዋርዳል፣ አላማን ደግሞ ያስታል። እንዲሁ ስታያቸው ልብስ ለብሰው ሲሄዱ እንዲሁ ሰው ይመስላሉ እንጂ ምንም ይችን ታልጠቅም የላቸውም በእውነት። እኮ እሱን እኮ ነው የምለው። ሰውየው የማይጠቅሙትን ሰዎች ለእርኩስ አላማው እንዳይጠቀምባቸው እኮ ነው የምለው። እሱማ ልክ ነሽ። የሚያገናዝቡ ለምን እንዴት ብሎ የሚጠይቁ ሰዎች እኮ በተንኮለኞች አይፈለጉም። እነዚህ እኮ ከሺ ውጭ ለምን እንዴት የሚል ቃል አያውቁም። በእውነት ወዳቸው ሙላቸው እንጂ አውሮፕላን በገመድ ጥለፎ ብታያቸው ይሞክራሉ። ሙጭ ሙጭ ሙጭ። ታዲያ መጠንቀቅ አያስፈልግም ይላሉ? ምንድን ነው ሀሳብ ተነጋግራችሁ ይዛችሁልን ነው አለን እንጂ ምን ሆናችሁ ነው እንደ ራስ ነብር እንዲህ ጉፍል ጉፍል ብላችሁ የመጣችሁት? ጀምሪ ሀና። እኛን ጀምር?
ከኛ ብንጀምር ወሬ ነው አይደፈርሳል እንዴ? ጊዜ የለም አቦፍጠኑ። በቃ ነገሩ እንዲ ነው። ሰውየው ለሁላችንም የሰጠን ቃልና ለሁላችንም የነገረን ነገር የተለያየ ነው። በምን ታወቀ? ተነጋገርና በግልጽ አወራ። አንድ ሳምንት ሙሉ በሽንገላ ውስጥ ነበርና ያ የፍራትና የመጣባበት ጊዜ ነበር። እውነት ለመናገር እኔ ካባዬ ጋር ተነጋግሬ ነበር። ከእናንተ ጋር ተነጋገርነው እኛ ልብ ውስጥ እንደነበረው እናንተ ልብ ውስጥ ይኖራል ብለን። ሬዲያ ያቆም ነገር ቢ ሰካራም ሰውዬ ነው ባክሽ። እስቲ ቀስ ብላችሁ ይሆናችሁ ትናውሩ። የሆን ነውን በይ እንጂ ሰንዬ። አባዬ አንሳው እንጂ። አሎ ምንድነው? ቆይ ተደውል ስብሰባ ላይ ነኝ። ሄሎ ባሻ። አረ አጣዳፊ ነገር ሆኖብኝ እኮ ነው። አጣዳፊ ምንድነው ያጣድፈና? ሰውዬው ራሱን ስቶ ሆስፒታል ገብቷል ነው ማለት። የቱ ሰውዬ? አራጣ ነው። ጎበዝ የድል ዜና አለ እንዴ? ባሻ የምን የድል ዜና ነው? አረ የምን ድል ነው? የታመመ ሰው እኮ ነው። ምን ይሄ በሽታ ድል የለበው ነው እንዴ? አባዬ አንዴ ድል ነው አንዴ ያሳዛኝ ነው። ምንድነው ነገሩ? ምንድነው ነገሩ? ምንድነው የሆነው? እንት ነው የአራጣ? ምን ሆነ? ሆስፒታል ታሞ ገባ።